እሺ እጅግ በጣም እናከብራችኋለን የአማራ ወጣት ልጆች እስኪ ለራሳችሁ ወራችሁ ማደግ ወሰናችን አስከብረን ስንመጣ እጁን ታደምሰን ስንመጣ በክብር አቀባበል እንደምታደርጉን ተስፋ እናደርጋለን እጅግ በጣም ስለሸኛችሁን በጣም እናከብራችኋለን እንወዳችኋለን አሁንኛ ሌላ ስራ አለብን አድርጋችሁ እንሰራለን እንወዳችኋለን ከተማ ላይ የቀረፋን ዋለ የተደራጀ አካባቢው ነው ሱጋር ራስ ተጠብቃላችሁ ጎንደርን አደራ ይሄ ጥንፈኛ ቡድን ጎንደር ነው ከቤተ መንግስት የወጣው በጎንደር አመጽ ነው በጎንደር ወጣት ነው በኮብልስቶን ይሽቃ ጋር እየተወራወረ ስለዚህ እቺ ከተማ ማንበላሽ የሚፈልግ ኃይል ስላለ እዚህ ከቀረፋን ነው ጋር ሆናችሁ ከልዩ ኃይል ከምንሻ ከፖሊስ ጋር ሆናችሁ እቺን ከተማ ተጠብቃላችሁ ጆን አባታችን በኋላ ይዘጉልን መንገድ ትከፍቱልናላችሁ እኛን ወጣለን ናዚ አለን ስራ እዚህ ወግጁ ከተማ ሳንወጣ ምን ስራው ስላለ ከወረዳ የሚመጡ ፋኖች አሉ ስለዚህ ጠብቅ እናንተ ግን ወደ የለም ትንሽ እስኪ አንድ ወረድ አካባቢያችሁ ትንሽ ወደ ጎን ወደ ጎን ነው ነው እሺ ወደ ጎን ካሳንቲ ነው አዳምጡት አንዴ ደምናደራጅ እጅግ በጣም እናመሰግን በሰንበት ሁሉ ለዝላች ቆማችሁ ያሉ ከፍ ያለ ምስጋና ነው የምናቀርበው ሁላችንም ቢሆን ለአማራ ትግል አንድ ሆነን ወደፊት መስመር አለን ዘማቹ ሲል እዚህ የሚቀራውም ደግሞ ለዘማቹ በጸሎት በሀሳብ በሞራል መከታተል አለባት ሁሉም አማራ አንድ ሆኖ ለአንዴና ለመጨረሻ ጊዜ ህወሓት ወይም ወያኔ አማራ ጠል ሆኖ ተነሳበት ጀምሮ 45 ዓመታት አሁንም እስከ ዛሬ ዋቀን ድረስ እኛን ለማጥፋት ላይታሽ እያለ ያለ በባለፈው በህዳር ወርና ጥቅምት ወር ደመራችንና ማንነታችን አስመልሰን ወያኔን አሻግረን ሰደን ነበር ባለው በአሻጥር ሁኔታ ግን ወያኔ እንደገና መጥቶ ማንነታችንና ርሳችን አሁን ደመራችን ተሻግሮ መጥቷል አሁን ግን የአማራው ፋኖ የአማራው ምንሻ የአማራው ልዩ ኃይል ውድ የሆነ ኢትዮጵያ መከላከያ ሰራዊት ጋር በመተባበር ህወሓት አይደለም ከአማራው መሬት ከመሸገበት መቀሌና አድዋ በጉሩባ አንቀል ለመጨረሻ ጊዜ አሰናብተን እንመጣለን ተከዜ ብቻ አይደለም የምንመለሰው አሁን በባለፈው ተከዜ ድረስ ነው ሄደን የተመለስን አሁን ግን ተከዜ አንመለስም እስከ ኤርትራ ድንበር ድረስ ሂደን ለመጨረሻ ጊዜ ጠላታችን ደምስሰን የአማራው ህልውና አስጠብቀን እንመለሳለን ድል ለአማራ ውድቀትና ሽንፈት ለጠላታችን ፋኖ ያሸንፋል የአማራው ፋኖ የአማራው ፋኖ ያሳምነው ግልገል ወደፊት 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 በመራመድ በመራመድ አንዴና ለመጨረሻ ጊዜ አንዴና ለመጨረሻ ጊዜ የውሃ ተረኛው ቡድን ውድ ወንድሞቻችን አይዟችሁ እናመሰግናለን አሜን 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 አ
አጼ ምኒልክ ዘመቻ ሲጓዙ ጊዮርጊስን ይዘው እንደዘመቱ ማንም ኢትዮጵያዊ ያውቃል። ይሄ ደግሞ ባህላችን ነው እና እናሸንፋለን።